የአበቅ የለሽ ንዛዜ ከልማ አብተየስ ይህ መጽሐፍ በዚህ ርዕስ በሐምሌ ወር 1965 በታተመው የጸደይ መጽሔት ላይ በአጭር ልብ ወለድ ታሪክ መልክ ለአንባቢዎች አቅርቤዋለሁ። ከአስር ዓመታት በኋላ ደግሞ ለፊልም አሰራር እንዲያመች አድርጌ በድራማ መልክ ጽፌው የኢትዮጵያ ቴሌቪዥን መምሪያ በ1975 በፊልም ቀርጾ ለሕዝብ አቅርቦታል። በተመልካች ዘንድ ተቀባይነት በማግኘቱ ድራማውን ከተመለከቱት ወዳጆቼ አንዳንዶቹ በመጽሐፍ ቅጽ እንዳዘጋጀው ስለገፋፉኝ በተውኔትነቱ ሳይሆን እንደገና በልብ ወለድ ይዘቱ ታሪኩን አስፋፍቼ ጻፍኩት ይላሉ ደራሲ ይልማ ሀብተየስ። እንደምን አላችሁ ተመልካቾቻችን? የትዝታ አልበማችን ተጀምሯል። ኤርሚያስ ፍቅሬ ነኝ። በዛሬው የትዝታ አልበማችን 40 ዓመታትን ወደ ኋላ ተመልሰን በ1970ዎቹ አጋማሽ በኢትዮጵያ ቴሌቪዥን በጥቁርና ነጭ የተሰሩ ድራማዎች ላይ ነው ትኩረታችንን የምናደርገው። በተለይ ደግሞ በይልማ ሀብተየስ ተደርሰው ወደ ድራማነት የተቀየሩትን የአበቅ የለሽ ንዛዜና ያልተከፈለ ዕዳን ትኩረት አድርገን ስለነሱ በጥቂቱ እየተጨዋወትን ቆይታ እናደርጋለን። አብራችሁን ቆዩ። ጓደኛ አታ ሲያቱንጂ
የአበቀለሽ ንዛዝ እንግዲህ ከአጭር ልቦለድነት በድራማው ስበብ ወደ ረጅም ልቦለድነት ተቀይሮ 158 ገጾችን ይዞ በ1975 ታትሞ እንግዲህ በንባብ እያየነው ነው በድራማም እያስተዋወስነው ነው። ያበቀለሽ ንዛዝ በተሰራበት ጊዜ በርካታ ተዋናዮች ተሳትፈውበታል። ይልማ ሀብተየስ የሚታወቁት በተለይ ደግሞ ወንጀል ነክ የወንጀል ምርመራ ነክ ባላቸው ስራዎቻቸው ይታወቃሉ። ይህም ድራማ የሚያመለክተው እንግዲህ ከኑዛዜ ጋር በተያያዘ በተፈጠረ ማታለል ያንን ለማጣራት የሚደረገው ግብግብ ነው። በትክክለኛ ማን ይገባዋል የሚገባው ሰው ኑዛዜውን እንዲያገኝ ያለውን ውጣውረድ የሚያሳይ ድራማ ነው። ከሱ ነው የተወሰነውን እየጠቀስኩላችሁ ያለው። እንግዲህ ተዋናዮቹን ስታዩ አንዳንዶቹን ታስታውሳችኋላችሁ ብዬ ተስፋ አደርጋለሁ። አብዛኞቹ በህይወት ባይኖሩም ከተሳታፊዎቹ መካከል ተክሌ ደስታና ስዩም ተፈራ አሁንም ድረስ አሉ። በስራ ላይ ያሉ ተዋናዮች ናቸው። እና አስራቀች ወርቁ፣ ወጋየው ንጋቱ፣ ፍቃዱ ተክለ ማርያም፣ ጀምበሬ በላይ፣ ሰይፈ አሪያ፣ ሲራክ ታደሰ፣ አውላቸው ደጀኔና የተለያዩ በርካታ ተዋናዮች የተሳተፉበት ነው። እንግዲህ ያበቀለሽ ንዛዜ እስቲ ደግሞ የተወሰነውን ክፍል ልጋብዛችሁና እርስን ተከታተሉልኝ። ሁላችሁም እንደምታውቁት የባለቤቴ የወይዘሮ ሻዬና የአቶ በለጠ ታዬ አክስት ይሁኑ እንጂ በመካከላቸው የነበረ ፍቅር በእናትና ልጅ መካከል ከሚኖረው መቀራረብ ይበልጥ እንጂ እንደማያንስ በቅርብ የማውቀው ሲሆን ለእኔም አይዞ ባይ መካሬና አለኝታዬ እንደነበሩ በዚያ አጋጣሚ ልገልጽ እወዳለሁ። ሆኖም ዛሬ ከመካከላችን በሞት መለየታቸው የሚወዷቸውን ሁሉ ያሳዘነ ቢሆንም በተለይ ግን በባለቤቴ በወይዘሮ ሻዬ ላይ ከልብ የማይፋቅ መሪር ሐዘን እንዳሳደረባት ግልጽ ነው። መቼም ወይዘሮ አበቀለሽ በመሞታቸው ብናዝንም በደግ ስራቸውና እንዲሁም ሁላችንም የሞትን ጽዋ በየተራ የምንጎነጨው በመሆናችን ደግሞ እንጽናናለን። ወደ ፍሬ ነገሩ ልመለስና ወይዘሮ አበቀለሽ ህይወታቸው ከማለፉ ከጥቂት ቀናቶች በፊት በንስሐ አባታቸው በመምሪያ ትንፍሱ አማካይነት እና በሚያምኗቸው በቀኝ አዝማች ፈቅ ብሎ አንዳርጌና በአቶ ቸርነት ባንቲርጉ እንዲሁም በእኔ በራሴ ታዛቢነት ኑዛዜ አድርገዋል። ይህንንም ቃለ ኑዛዜ
አባታችን መምሪያ ተንትሱ አሁን ያጠሙና የለሽ ክርስትና ቆሟል አላተ ማርያም በተወሰነ ፍጥነት ጊዜ ሁላችሁም እንደምታውቁት የተራበን በማብላት የታረዘን በማልበስ ጥሩ ማስተር ሰራ የበረች መልካም የነበረች ትንሽ ተጣጥተን ሁሉንም ክላስብራ ለተቸገረ እርዳታ ጓዝ ዘርግታ ለደግ ስራ ለፈጠራ ለደግነት የታጣን ስትደክም የበረች ታናክሰ ዛሬ ለማካ ካላችሁ የለችም ሰውነታችንና ለሰው የማይቀረው የሞት ዋካንታ የሞት ላይ ከላስ ስማገን ዘላለማዊ ነው እና ሁሉ ዳጆ ወቅድም በጥሞና እንዳዳን እንዳዲየ አንደኛ ለረጅም ዘመን ከኔ ባለመለየት በቀን እንዳገለግለችኝ ማሚቴ ሶስት ቀሚስ ከነ መላበሻው እና 200 ብር ይሰጣል። ተነሽ ያዘረጋችሁ ዓመተ ማርያም ዋጋሽን በመጠሏል መሰለ የሚገባል። ሁለተኛ ለተከን በመንፈሳዊ ምክራቸው ለረዱኝ አባቴ ለመምሬ አይተንፍሱ አምስት መቶ ብርና የምሰኛ ክስ አርጋይ ናብኝ ሰባት ሶስተኛ በክፉም ሆነ በደጉ ያልተለየችኝ የታላሽ የሄደ ዋይ በጋሻው ባወልዳ ግን እንደ ጀስሮ ሆነች የእናቷ ሆነ የአባቷ አደራና ከፍተኛ ውለታ ስላለብኝ የምኖርበትን ቢላ ቤቴ ከባንክ ያስቀመጥኩትን 125,000 ብር እንዲሁም የንግድ ድርጅቴ ከነ አሊርቦ በጥዋ ተዳሮ አፋ መሆኑ ይረጋገጥላል። እንዲሁም ሁላችን ልታግብልኝ ተሰማ አይደለሁ ይህን ምናምንት ልክ ባላገባው ተጠቃሹን ያውቁታል? ማወቅንማ አውቀዋል። ካወቁት የጠባቸው መንስኤ ምንድን ነው? ጸብ የለን። ጥጋ ጸብ ከሌላችሁ በተለያዩ ቀናቶች ከቤቴ ላይ ድንጋይ እየወረወረ ጤና አነስቶኛል፣ በተለያየ ድምፅ ስልክ እየደወለ ቤተሰቤን ያሸብራል እና ከዚህ የከፋ ወንጀል ከመፈጸሙ በፊት ተይዞ ይጠየቅልኝ ሲሉ ነው ማመልከቻ የጻፉት። ግን ሰውየው ካለበቂ ምክንያት ይህን ያደርጋል ብለው ይገምታሉ? አይ ስሬት የሰደደ ጸብ እንኳን የለም። ብቻ የባለቤቴ አክስት ሲሞቱ በምቀኝነት ተነሳስቶ እንዲሁ እንደው ሳያብ አብጃለሁ ያለ አታላይ ግልጽ አልሆነልኝ። ሰውየው ለባለቤቴ ያክስት ልጅ በመሆኑ ብቻ ውርሱ ለኔ እንጂ ለሷ አይገባትም ባይ ነው። እና በዚህ የተነሳ ነው ሰላማችን የሚያደረሰው። የሟች ልጅ በመሆኔ
የናቴ ንብረት ለኔ እንጂ ለሌላ መተላለፍ የለበትም ባይ መሆኑ ነው መሰለኝ። እንደሱማ ይሆን ወግ ነበር አይሻም። እሱ ለሟች የታላቅ እህት የኔ ባለቤት ደግሞ የታላሽ እህት ልጆች ናቸው እና ሟች ለመረጡት በማውራታቸው ነው ፍዳችን የምንቆጥረው። ሟች እናቱ ካልሆኑ ባለቤቱም ውርሱን ያገኙት በህጋዊ መንገድ ከሆነ እናንተን የሚተናኮልበት ሌላ ምክንያት ይኖራል ብለ የሚገምቱት ነገር ካለ ቢገልጹልኝ። ለምን ደገባን ከሆነ እሱ የተመረከተው ዝምድናቸው ለሁለቱም እኩል በመሆኑ የሟችን ሀብት እኩሌታውን ወርሳለሁ የሚል ስልኩን ምንበት በአእምሮ ውስጥ አስቀድሞ በመጠንሰሱና ድሃ በመሆኑ ከፍተኛ ብዙት አድሮበት ስለነበረ የጠበቀውን ባለመሆኑ አጥቼ እጠፋለሁ ባይ ይገርመታል። በተከበሩ የአገር ሽማግሌዎችና በሟች ንስሐ አባት አማካኝነት የተሰጠንን ህጋዊ ኑዛዜ ለሱ ስላልተስማማው ብቻ እኛን በማሸበር የሚለወጥ መስሎት ይከንፋል እንጂ ከዚህ ውጭ ሌላ ምክንያት አይኖረም። እንደገባኝ ከሆነ ኑዛዜው ተጭበርብሯል ባይ ይመስላል። ያበቀለሽ ንዛዜ በ1965 ዓመተ ምህረት ተጽፎ እንግዲህ በ1975 ዓመተ ምህረት በኢትዮጵያ ቴሌቪዥን ወደ ድራማ የተቀየረው በኋላም ደግሞ ወደ መጻፍነት ያደገውን ባለጥቁርና ነጭ ድራማ ነው። እንግዲህ እያስታወስኳችሁ ቆይታ ያደረግን ያለ ነው የደራሲ ይልማ ሀብተየስን ማለት ነው። አሁን ደግሞ እስቲ ስለ ያልተከፈለ ዕዳ የተወሰነ ነገር እናውራ። አብራችሁን ቆዩ ጥቂት ልጋብዛችሁና ስለሱ ደግሞ እንጨዋወታለን። እየተከታተላችሁት ያላችሁት የትዝታ አልበም ነው። አሰናድቼ ወደ እናንተ እያቀረብኩ ያለሁት ደግሞ ኤርሚያስ በ1970ዎቹ በኢትዮጵያ ቴሌቪዥን በጥቁርና ነጭ በሚያስተላልፉበት ሰዓት ተወዳጅ ከነበሩ ድራማዎች መካከል ደግሞ የይልማ ሀብተየስ ይሄም
درست يساتشو نو يالتكفل ادا يسنيا يالتكفل ادا انجريشيا بيل مات يسترسو عندنا عالم صحي وداجو نتلاون زوجة افورك منا تكلي دستا يمساسلو بذانو بتواتاتي نبراون انقافا من لاتشو توانيانوش يتساتفو بات دراما نو تنش السن كانش بيلا ساياتشونا تمل سنكنا نجالا Yeah.
ካፒ ተቀረበ መሰለኝ ያለ ለምን ላንቺ ያለኝ ፍቅር ተሟጡ ጠልቼሽ መች ሆነ ፍቅር እንዳለ አለ ጉዳው ሌላ ሆነብኝና ነው ግራ ያጋባኝ ብቻ ምን ከንዱቀው በምስራቅ ወሬ በምዕራብ ወሬ እኔ ጠላሁት ወሬ እሱ ካገር ሊያስወጣኝ ምን ይወራል? ምን ወቅቱ? ብዙ ነው ታሉ። አቶ ተቋመ ልጃቸው አለመሆኑን ደርሰውበታል ይባላል። እንዴ? ምንም አይነት የተጠጣን መታችባቸው አላውቅም። ይህ እንዴት ሊሆን ይችላል? እኔንስ ግራ ያጋባኝ እሱ አይደለም። አቶ ተቋመ አውቀው እንዳላወቀ ሆነ ያደፈጡት ህፃኑ እስኪለይ ድረስ ነው የሚለው ከማልጠረጥረው ሰው ሰማው። ታዲያ መፍትሄው ምንድን ነው? ደህና ነው።
አለማየሁ መፍትሄው ምንድነው? ከታሰበበት መፍትሄ ማጭቃ ያልተከፈለ እዳ እንግዲህ በትዝታ አልበማችን ዛሬ ቆየት ያሉ በኢትዮጵያ ቴሌቪዥን የተሰሩ ባለ ጥቁርና ነጭ ድራማዎችን እያነሳን ነው እየተጫወተን ያለ ነው። እኔ የተገኘሁትም ደግሞ ብሔራዊ ቲያትር አካባቢ ነው ወይም ደግሞ ቸርችል ጎዳና የሚባለው ብሔራዊ ቲያትር መንገድ ንጄን ያለሁት ምክንያቱም እንዳያችሁት ያልተከፈለ እዳ ላይ እንግዲህ ከ40 አመት በፊት ይሄ መንገድ ብሔራዊ ቲያትር ምን ይመስላል የሚለውን ነው እዛ ላይ በተወሰነ መልኩ ምስሎቹ ይታያሉ። በተለይም ደግሞ ክቡ ህንጻ የሚባለው የኢትዮጵያ ንግድ ባንክ እንግዲህ አዲስ ህንጻ ከመሰራቱ በፊት ያለው ማለት ነው የዛን ጊዜም በመሰራት ላይ ነበር። ድራማዎቹ ከድራማነታቸው ባሻገር ከሚያነሱት ማህበራዊ ጉዳዮች እንደዚህም ጊዜ የዛን ጊዜ የነበረውን አኗኗር እንደዚህም ደግሞ መስተጋብሩን ከማሳየትም ባሻገር በወቅቱ ምን አይነት ሁኔታ ነበረ ከተማችን ምን ትመስል ነበር የሚለውንም ነገር በምስል ማስቀረቱ የተወሰነ ትዝታዎችን ይጭራልና ለዛም ነው እዚህ ቦታ ላይ ሆኜ ያንን ጊዜና አሁን በ40 አመት መካከለ ያለው ልዩነትም እንድናየው ነው ይሄንንም ድራማ በዛው ሜጋበስኩም። አሁንም ደግሞ አጭር ከያልተከፈለ እዳ ድራማ ላይ የተወሰኑ ትይንቶችን ቆርጬ አዘጋጅቼላችኋለሁ እርሱን ተከታተሉ። እንደዛ አይነት በጣም ይቅርታ አድርግልኝ መቼስ በጣም ዘግቼ በመምጣቴ። ምንም ችግር የለም ምንም ችግር የለም። እሺ በልሽ። ኦኬ ኦኬ ኦኬ። ላኛው ስበረው አሁን ይቀርብ። በነገራችን ላይ እኔ የንባ ማፍሰሻ ከፈልኩ አንተስ የንባ ማድረቂያ ማታ ትከፍልም ወይ? ምን ቸገረኝ በደስ ታይ። እሺ ማታ እንገናኛለን። ወርቁ ተስፋዬ ከቤቱ እንደወጣ ሰሞኑን በሕግ አዋቂነቱ የተመሰከረለትን ጠበቃ ሲያጠያይቅ ብዙ ሰዎች በችሎታው ወዳደነቁት አቶ ታደሰ ኃይሌ ቢሮ በታክሲ ሄደ። የጠበቃው ቢሮ ሁለተኛው ፎቅ ላይ መሆኑን ጠይቆ ተረዳና ወደዚያው አመራ። ክፍሉን በአይኑ እየቃኘ ሲፈልግ የሕግ ጠበቃ ታደሰ ኃይሌ የሚል ጽሑፍ አየ። እያለ ይቀጥላል። ተመልካቾቻችን የትዝታ አልበማችን በዛሬው ፕሮግራማችን የቃኘ ነው እንግዲህ የኢትዮጵያ ቴሌቪዥን በ1970ዎቹ በተለይም ደግሞ በድራማዎች ላይ በጥቁርና ነጭ በተቀረጹ ድራማዎች ላይ ትኩረታችንን አድርገን ነው ወደ እናንተ ስናቀርብ የቆየ ነው። ብዙዎቻችሁ እንግዲህ የዛኔ በነበሩት ድራማዎች ትዝታዎቻችሁን እንደቀሰቀስን ተስፋ እናደርጋለን። ኤርሚያስ ፍቅሬ ነበርኩኝ የትዝታ አልበሙን በማዘጋጀትና በማቅረብ እስካሁን አብሬያችሁ የቆየሁት ከካሜራ ባለሙያዬ አድነው ፈለቀ ጋር በመሆን። በያላችሁበት ሰላም ሁኑ። ይግቡ። ስሜ ወርቁ ታፈሰ። ምን አለ የምችል ከሆነ ይንገሩኝና እንረዳዳለን።
የቅርብ ጓደኛዬ ከፍተኛ ችግር ላይ ስለወደቀ ምናልባት ሊረዱት ይችሉ እንደሆነ እንዳማከሩት ነው የመጣሁት። ጓደኛውም ሰው ገድልሃል ተብሎ ከፍርድ ቤት ሊቀርብ ነው እና በዚህ በኩል ይርዱ። መቼም ለመርዳትም ሆነ ላለመርዳት ወሳኙ ጉዳዩን በቅድሚያ ማወቁ ነው እና ስለ ሁኔታው ያብራራሉ። እንግዲህ ጊዜውን በከንቱ እንዳለባክል ፍሬ ነገሩን ባጭሩ ላስረዳው። ጥሩ ጓደኛዬ ከአክስቴ ንብረት የሚገባኝ ድርሻዬን ተሰማ ንጉሴ የሚባል ግለሰብ ከሌሎች ጋር በመመሳጠር ተንኮል በተመላበት ዘዴ ቀምቶኛል ብሎ አእምሮ በብስጭት ተቃወሰ። እንዲያውም ኑዛዜውን የሰማ ዕለት አንገቱን አልቄ ካልገደልኩት ብሎ ነበር። በዚህ ሳቢያም ተከሶ 6 ወር እስራት ቢፈረድበትም በአንጎሉ መታወቅ ምክንያት በጊዜው ከሆስፒታል ሲታከም ቆይቶ ወጣ። ሆኖም ግን ከዚያች ዕለት ጀምሮ በአንጎሉ የመጠቀም ችሎታው ፈጽሞ ተቀነሰ። በተለይ አልኮል ነክ መጠጥ ሲቀማምስ ጤናው በይበልጥ ይቃወስና የሚያደርገውን ያሳጣዋል። ከመጠጡ ሲታገስ ግን ትንሽ መለስ ይልለት እና ደህና የሆነ ይመስላል። ግን ከበሽታው ሳይድ እስካሁን ወሰድ መለስ ያደርገዋል። በዚህ ሁኔታ ላይ እንዳለ ይሄው ሰው ጓደኛዬን ያጠቃ መስሎት በተለያየ መንገድ ኑሮዬን ለማደፍረስ ይሞክራል ሲል ለወንጀል ምርመራ ክፍል አቤቱታ ያቀርባል። ፖሊሶችም ነገሩን የማጣራት ግዴታ አለባቸው እና ለጓደኛዬ አንዳንድ ጥያቄዎች አቅርበውለት ማስጠንቀቂያም ሰጡት። ጓደኛዬ ይህን እንደ ታላቅ በደንብ ቆጥሮ ክፉኛ ሲበሳጭ ከረመ። አሁን በቅርቡ ሰውየው ወደ ቤቱ ሲገባ በሽጉጥ ጥይት ተመቶ ከዚህ ዓለም በሞት ተለየ። ጓደኛው ከሟች ጋር በነበራቸው ቅራኔ ብቻ በፖሊሶች ተይዘው ተጠያቂ ሆነ ነው የሚሉት። መሰረቱ እሱ ነው። ሌላው ግን ተጨባጭ ነው ያሉት የጓደኛዬ ሽጉጥ ከሟች አካል ከወጣችው የጥይት እርሳስ ጋር ተመሳክሮ ሽጉጡ ወንጀሉ የተፈጸመበት መሆኑን በማረጋገጣቸው እና እንዲሁም ወንጀሉን መፈጸሙን ጓደኛዬ ማመኑ ናቸው። ይህማ ከሆነ ምንም ተረጋጋ። ጓደኛዬ እኮ ንክ ነው፣ ምንም የምናያውቅ ወንጀሉ ከተፈጸመ በኋላ ጓደኛው ሽጉጡ ይዘው ተገኙ? የለም፣ አላገኙበት። ሽጉጡ የት ተገኘ? ከሟች ግቢ ውስጥ ተጥሎ። ከሟች ግቢ? ፖሊሶቹ ማን ጣለዋል? ጓደኛዬ። ጓደኛው መጣላቸውን በትክክል አምነዋል ይላሉ? እንግዲህ ምኑ ናውቄ ብለው። ጓደኛውን ቢያምኑ እንኳን ይህን አይነቱን ወንጀል ይፈጽማሉ ብለው እሱ በበኩሉ ያምናሉ? እንግዲህ ለማመንም ላለማመንም አስቸጋሪ ነው። ግን እኮ ጓደኛዬ እብድ ነው። ምንም ምና ችግሩ ለእብድነታቸው ማረጋገጫ የለንማ። አሀ ከሐኪም የተሰጠዋለ እንጂ በጊዜው በተፈጠረበት የአእምሮ መቃወስ በሕክምና ሲረዳ ቆይቶ ስለተሻለው ከሆስፒታል ቢሰናበትም በየወሩ በሐኪም እየታየ የሚታዘዝለት መድኃኒት ሳያቋርጥ ቢወስድ ጤነኛ ሊሆን ይችላል የሚል ነው እንጂ የለየለት እብድ መሆኑን አያረጋግጥም። ሄሎ። አቤት። እንደምን ዋሉ? እኔማ ምን አለብኝ ብለው ደህና ነኝ። የፍርድ ቤቱን ነገር አንሱት። ለመናገር ይዘገንናል። የምን ሞት የምን እስር? በነጻ ተለቀቀ። ተደረገ እንጂ ውሳኔውማ ተከሳሹ በለጠ ታዬ አቶ ተሰማ ንጉሴን በሽጉጥ በገደለበት ወቅት የሚያደርገውና ያደረገውን የማያውቅ የአእምሮ በሽተኛ መሆኑ በሐኪም ስለተረጋገጠበት ፍርድ ቤቱ ተከሳሹ ለፈጸመው ወንጀል ተጠያቂ ሆኖ አላገኘውም። ስለዚህ በህብረተሰቡ ላይ ሌላ ተጨማሪ ጥፋት እንዳያደርስ በአእምሮ መታከሚያ ሆስፒታል ውስጥ ገብቶ በጥብቅ እየጠበቀ ከበሽታው እስከዳነ ድረስ እንዲታከም ተወስነዋል የሚል ነው ፍርዱ። ፍርድ ነው ከተባለ ነው እንጂ ሌላ ትርጉም የለው እንዴ? ይግባኝማ አይቻልም። እብድ ነው ተብሎ ተመካ
አለው። እሺ ማሽ ይሁና ጥሩ ባሉ ደህና ይዋል። አሜን። Thank you.